أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن سأعيش دوما مؤمنا. بسم الله. السلام عليكم ورحمة الله وبركاته. الداعي يناديك إلى الخير، دعاة تشدم الكام نقري ترهل، العلماء يعلمونك دينك. دنيا أرقف أرقوي متواتشو مستر دقمو وخافوا الفتنة فتنان وينم دقمو مدر لا يالا كدنيا قرتها يزو ميمتان فسعد فراتشانا السن لمراك كالا تشوقو قوتنو. الكيسو بلت وين تشولي بلوغات من دان نفسه نفسيون يقتا ينفسيون زنبالي يتقوت أترى. الإيمان يزيد وينقص. ኢማን የሚባለው ነገር አንድ ጊዜ ይጨምራል አንድ ጊዜ ይቀንሳል አንዳንድ ጊዜ ውስጣችን በሐሰት ይሞላና ለዒባዳዎች ቅርብ እንሆናለን። ኢስላማዊ አስተምህሮት ኢማናችን እንዲጨምር ለአላህ ሱብሃነሁ ወተዓላ ያለን ፍቅር እንዲጨምር ከሚረዱን ዘዴዎች አንዱ ነው። ሐቂቃ ዒልም ፍለጋ ወቀት ፍለጋ እየተጓዝንበት ያለው መንገድና ወደኛ እየመጣ ያሉት አማራጮች እየመጣ ያሉት አማራጮችን ምን ያክል እየተጠቀምንባቸው ነው። الداعي يناديك الى الخير دعاة تشدم الكام نقري ترهل العلماء يعلمونك دينك علماء تشدينها يستمرهل فالكل أتوك ينصحونك هلم ودانت لمكروه متألو ولكن أنت لماذا أنت قن لمن دنو لماذا لا تسمع دعوة الواعظين يمكاري وتشنتري لمن دنو ما تسمو لماذا تركت مجالسة الداعين يتتاري وتشن مك أمامت اندي تتوو له لماذا تسب الدعاة والعلماء أواكيوتشن النات تاريوتشن لمن استسادب الله ولا تعطي موعظتهم السماع جروهن للنسو لمن دنو ما تسطاتشو ما يلفظ من قول إلا لديه رقيب عتيد رقيبنا عتيد بنيا يتكتتلون بيوننجي كأفاتشن من منغقر ليوطا أيشلم إذا كان الأغاني ترهبهم وتسمعهم من البات الموسيقى بهن نورو تبرت التاتشو الله جروهن مسته تسماتشو الله ولكن ليس لك وقت لسمع كلام الله يا الله تعالى نغقر لمسمات قن جزين تات الله ولسمع كلام رسول الله يا رسول صلى الله عليه وسلم نغقر بميون ساتم لمسمات جزين تات الله وترى أفلام المسلسلات المحرمات حرام هونو تكتتي في الموتشن تكتتل الله وترهبهم بالإعجاب والتعليقات بلايك النابكم إن تم تبرت التاتشو الله وختمت قلبك بالحرام والمنكرات قلبهن أتمهبت البحرام النا بأصيا في نقروتش لك وقت للضحك واللعب كل يوم لا انته الجزي لا شواتنا لسهك جزي نرهل ولا تبكي عند سمعك الحديث والقرآن قرآننا حديث بمسة ما سأتقن فالسمو التالكسم والله فوالله هل تعلم ماذا قال رسول الله يا الله ملك تنيا لانت من انداله بالله يهون بين توك اللهن لو تعلمون ما أعلم أن موقون بالتوك نرو لضحكتم قليلا ولا بكيتم كثيرا تنشن سكاتشو بزن تالكسو نبرا إلى اللو نبي الله محمد صلى الله عليه وآله وسلم أفمن هذا الحديث تعجبون بزيه نققر بقرآن إن أنت تقرم اللاتشو وتضحكون ولا تبكون تسك اللاتشو نقر قناة تالك سمنا لو كنت مؤمنا بالله بالله أمان يبته النرو تكون كما قال الله الله اندالوته النبرا إنما المؤمنون الذين إذا ذكر الله وجلت قلوبهم النزا أمان يتكو الله سوى الساباتشو قلبوتشاتشو متربتبت متفرانات وإذا تليت عليهم آياته يا الله أنك تشدم بالنس ليس النباب اللاتشو زادتهم إيمانا امنتاتشو يميش أمرهنوناتشو إلى الله قال القرطبي حين فسر قول الله تعالى يا الله تعالى نقر بمي ترقم تسأت إمام القرطبي اندي هلالو ولقد ذرأنا لجهنم كثيرا من الجن والإنس كسوتشم كأغاننتوشم أبزهن يوشن لأسات فترناتشو أخبر تعالى أنه خلق للنار أهلا
لأسات بالبيتك الله سبحانه وتعالى عند فتر يتنقرنو ثم وصفهم فقال كزام انديه بلو قلس أتشو لهم قلوب لا يفقهون بها لنسوا لبوتش اللو أتشو نقرقن أي الردباتم ولا يعقلون ثوابا ولا يخافون حسابا من مرمران ما يفرو يهونو لبوتش اللو أتشو انديهم ثواب أجر الناغن يعلم بلو يما يستنتنوا بث لبوتش اللو أتشو ولهم أعين لا يبصرون بها لنس من ملكة عين اللاتشو نقر قنبسة من ملكة حقا من ملكة أيشلوم ولهم آذان لا يسمعون بها المواعظ مكر المسمات ما يشلهون الجروم اللاتشو أولئك كالأنعام النزيكو عند أنسس وشناتشو لأنهم لا يهتدون إلى الثواب ودملك من نس سلم ما يمرونو نعم نحن قوم أعزنا الله بالإسلام إن يهزبشنا بأسلمنا الله يلاكا فمهما ابتغينا العزة في غيره أذلنا الله كأسلمنا وجبالا لكننا منفلك هنا الله يوردنا نعم نحن تركنا العلم والعلماء إن يأواك وجننا أكتن تتنا إن من أشراط الساعة يوم القيامة كمدرس بفت ملك توستكو أن يرفع العلم أكتل النسانو ويظهر الجهل مهيم النت لسفافانا لنسرافانو ويفشو الزنا زموتم لسفافانو ويشرب الخمر اللام لتتانو إن الله لا يقبض العلم انتزاعا ينتزعه من العباد كباروتشو عندي هلنم أكت بمانساتكو أكت أهاتفام الله ولكن يقبض العلم بقبض العلماء نقاقن أواكي وچن بمانساتنو علم يمياتفاو حتى إذا لم يبقي عالما أواكي اسكم مايكر درس بزيهاينة تنيتا ازش مدر اللي أواكي وچن يانسال الله أخيرا بستمج الرشام وعد الله الذين آمنوا منكم وعملوا الصالحات كنان توسط ملكم سراني سروا النابة الله يمنوا سوتش قال قبط الله التوال ليستخلفنهم في الأرض كما استخلف الذين من قبلهم كالنسبة في تنبروا ستكا كندا نبروا تزش مدر لي النسنم الزش مدر لي متكل النادر قاتشو قال قبطنا لله سبحانه وتعالى وليمكنن لهم دينهم الذي ارتضى لهم يا يودد اللاتشون حيمانوتم لأمتاتش اللاتشو قال قبطان وليبدلنهم من بعد خوفهم أمنا كفرهاتاتشو بهلا سلام لستاتشو من ديهم قال قبطان اللاتشوال يعبدونني لا يشركون بي شيئا أن اللي عملكنا بني من لا يقاروا ومن كفر بعد ذلك فأولئك هم الفاسقون كالزيه بهالا قن يكاد سو إن الزيه فاسق أي خارجون من الملة كالله منقر كالله بدانا يوتو اندهونم يتاسبال بلو الله سبحانه وتعالى جرسال السلام عليكم ورحمة الله وبركاته كبراتنا كبران ود يزيه ملئكتو يزيه فيديو تملكاتو جنديتناتشو يا الله سلام النازنت بيالاتشو بيتس يسفن باتشو ميديا تلقا كميها اللو نقرنو بفيت لاي رسول الله صلى الله عليه وسلم صحابوچ የሚፈልጓቸውን መልእክቶች ትምህርቶችን ለማድረስ የተለያየ አይነት መንገዶችን ይጠቀሙ ነበር ከነሱም በኋላ ያሉት ተከታዮቻቸው ሰለፎች ዳዕዋውን በማዳረሱ ሂደት ላይ የተለያየ አይነት ድካሞችን የተለያየ አይነት ለፋቶችን ለፍተው ብዙ ሂደቶችን ሄደው ዋጋ ከፍለውበታል ያላህ ፍቃድ ሆነና ዘመኑ የቴክኖሎጂ ሆነ ከቴክኖሎጂዎቹ መካከል ዳዕዋውን ለማሰራጨት دعواون لماسفافات اسلمنان لمتقم اسلمنان يبلاي لمادرك كمن نتقم باتشو تكنولوجيا اماراتوش مهكل ميديا واننون ميديا سنل ازي هست بزو نغروچن ابرن تقسال سوشال ميديا الله تلفزيونوچ አሉ كتلفزيونوچ አልፎ ደግሞ ሬዲዮዎች አሉ በተለይ ኢንተርኔት ሬዲዮዎች አጠቃቀማችን ግን ምን ያክል ነው እኛ የት ነው ያለነው حقيقة علم فلقا وكات فلقا يتقواز نبت يالو منقدنا ودنيا يمتي قالو تأماراتوش يمتي قالو تأماراتوش من يكل يتتكام نباتشون يتنو يالنو يني زاريو ملئكت حقيقة متأيك مفلقو يتن يالنو دعوو بفيت لاي إنيا زندن دي درس قطر لقطر شلقو لشلقونا ونزوچن ما قرارت تراروچن مشاقر ቀጫጭን ድልድዮችን መስዋዕትነት እየከፈሉ መሻገርን የሚጠይቁ ጉዞዎች ሂደቶች ነበሩት ዛሬ ላይ ግን ነገሮች ተመቻችተውልን
በያለንበት ቦታ የፈለግነውን ኪታብ መቅራት ምንችልበት የፈለግነውን ርዕሰ ጉዳይ አንስተን ዳዓዎችን መስማት ምንችልበት ስለ ረሱላህ ሰለላሁ ዐለይሂ ወሰለም ስለ ቁርአን ስለ ሰለፎች ስለ ታቢዒዎች ስለ ተለያዩ ርዕሰ ጉዳዮች እስላማዊ ዕውቀታችንን እናሳፋባቸው መንገዶች ተፈጥረው እኛ ግን የት ያለ ነው WhatsApp ላይ ምን አይነት ግሩፕ ውስጥ ነው ንቁ ተሳትፎ ያደረግን ያለ ነው Telegram ግሩፖች ላይ ምን አይነቶቹ ላይ ነው ትኩረት ሰተን በቀን ውስጥ ቼክስ አናደርጋቸው ምን ነው YouTubeዎችስ ላይ ምን ያክሉን YouTubeዎች ላይ ነው ገብተን ትምህርቶችን ምን ከታተለው ፕሮግራሞችን ምን አዳምጠው ምን ያክሎችን ነው ሐቂቃ ራሳችንን ጠይቅ ወንድምህቶች እየለፉ ነው ቴሌቪዥኖች አሉ በየቤታችን ምን ከፍተው የቴሌቪዥን ሚዲያ ወይም ደግሞ ቻናል የየትኛውን ቻናል ሚጠቅመን ነው ሚጎዳን ነው አኺራችንን የሚያሳምርልን ነው ወይንስ ዱንያችንን ብቻ እለታዊ ስሜታችንን ፍላጎታችንን ብቻ ነው ያስተናገርን ያለነው ራሳችንን ፈትሽ ወንድምህቶቼ ብዙዎቻችን ያለነው ከዋናው ከቀጥተኛው የእስልምና ጎዳና ያዘነበለ ነው ለይስሙላ አንዳንድ ነገሮች ያለንበት እየመሰለን ያለው ነገር ግን ጉዟችን አሁንም ሐቂቃ ከዚህ መንገድ የራቀ ነው ወንድምህቶች አቅማቸው በፈቀደ ልክ በቴሌቪዥኑም በሬዲዮም በዋትስአፕም በዩቲዩብም ላይ የተለያዩ አስተማሪ የሆኑ ትምህርቶችን በማቅረብ ወደ ትክክለኛው ጎዳና እንድንመጣ ልፋት ያደረጉ ነው እኛ ግን ምን ያክሉን እየተጠቀምንበት ነው የትኛውን ኡስታዝ درس እየተከታተልንበት ነው ባለን ሚዲያ የትኛውን ኡስታዝ ምክር ሰምተን እየተለወጥንበት ነው ራሳችንን እንጠይቅ ሞዴላችንን ማን ያደረግነን ያለነው የትኛውን የሚዲያ ማራጮች ነው ተከትለን ማሻአላህ እንድናንተ ያርገኝ የሚሉ ኮሜንቶችን እየሰጠን ያለነው ሐቂቃ በጣም ያሳስብ ሚያሳፍርም ጊዜ ላይ ሚያሸማቀቅ ጊዜ ላይም درسናል በተቻለና አቅም አሁንም ጊዜው ገና ነው የተለያዩ ኡስታዞች በጣም እየደከሙበት ያለ የሶሻል ሚዲያውን ተጠቅመው ዳዓዎችን ለማዳረስ እየተሞከሩ ነው ዩቲዩቦች እየለፉ ነው ያሉት እኛ ግን የት ነን ያለነው የሚለውን ጥያቄ ራሳችንን እንጠይቅ የሚል መልእክት ለማስተላለፍ ወደድኩ በዚህ መልእክት ላይ እንድንሳተፍም እድሉን ለሰጣችሁን ወንድምህቶቼ ከልብ አመሰግናለሁ እንደዚህ አይነት አጫጭር መልእክቶችን ወደ እናንተ ማድረሳችን የሚቀጥል ነው የሚሆነው የት ነን ያለነው ራሳችንን እንጠይቅ ሙባረካ ደምነኝ والسلام عليكم ورحمه الله وبركاته الحمد لله رب العالمين الصلاه والسلام على رسول الله صلى الله عليه وعلى اله وصحبه اجمعين ان شاء الله تعالى يتلقوا امام الشافعي عند قطم لمامسات موكرالهون كقطمو تلك تمرتوتين ممار سلمنشل معناتنا امام الشافعي باند وقت يكتبوت قطم لا يمن يلالو ان لله عبدا ويم دغمو ان لله عبادا فطنا الى الله لا الله اكو دغاغ ملكام طورنا قلطف يالو باروت يالوت الى الله لمن لا الله سبحانه وتعالى ترى نزيح فطان قلطفانا برتو باروتو بمدنو ميغلصوت سيبال قطماچون يقتلالو طلقوا الدنيا كدنيا تفاتو ዱንያን ጥቅልል አድርገው ራቋት ይላሉ ወኻፉል ፊተና ዱንያን ጥቅልል አድርገው የመፍታታቸው ዱንያን እርግፍ አድርገው የመተዋቸው ሚስጥር ደግሞ ወኻፉል ፊተና ፊትናን ወይንም ደግሞ ምድር ላይ ያለ ከዱንያ ጋር ተያይዞ የሚመጣን ፈሳድ ፍራቻና እሱን ለመራቅ ካላቸው ጉጉት ነው ጠለቁ ዱንያ ወኻፉል ፊተና ዱንያን ተፋቱ ፊትናን ደግሞ አላህ Subhanahu Wa Ta'ala በማስቀየም የሚመጣ ዱንያ ላይ ያለን ፈሳድ ደግሞ ፈሩ ይላሉ። ከዛስ ነዘሩ فيها ዱንያ ውስጥ ያለውን ነገር ከምዕራብ እስከ ምስራቅ ከሰሜን እስከ ደቡብ ማhall ላይም ያለውን ሁሉንም ተመለከቱት ይላሉ። ነዘሩ فيها ዱንያ ውስጥ ያንዳንዷን ነገር በሙሉ አዩ። ከዛስ فلما علموا ዱንያ ላይ ያለውን ነገር በሙሉ كها اسكفا كتق اسكتق كايو بوهالا فلما علموا انها ليست لحي وطنا دنيا كجاف اسكجاف ايتو دنيا زلالماوي زوتاري وينم دغمو يهول غزي مقويا عالم هونوان كاوقونا كتغنزبو بوهالا
አሉ جعلوها لجتا دنيا عند عند تلك بحر سالوات يلالو دنيا عند عند تلك بحر حسبات قلت انه يا الله قلت افبروج كدنيا تفاتو فتنان بمولو راقو دنيا دغمو كچاف اس كچاف كهاس كفه من مغاربها الى المشرق كمئراب اس كمسراق كسمين اس كدبوب صدت تارغو هولن مايو نغر جنسوا لحين زلالماوي مقويا لمهونان كاوقو بوحالا جعلوها لجتن عند عند تلك بحر ادرغو يازوات كزاس واتخذوا صالح الاعمال فيها سفنا يچن دنيان يچن عند بحر يمسلواتن تلقوان عالم لمشاغر يا دغمو صالح الاعمال ملكان سراچو دغ سراچون فيها سفنا ازج ባህር አርገው ያዟት ዱንያ ላይ እንደማሸጋገሪያ የሆናቸው ዘንዳ መልካም ስራቸውን እንደመርከብ አድርገው ያዙት ይላሉ። ምን ያማራገላለጽ ነው። ከዚህ ግጥም ምን ማራው ትልቁ ነገር ምንድነው? ዱንያ የኖርንባት የምትገኘው ዓለም ዘላለማዊ አይደለችም። ከሷ በኋላ የሚኖር ሌላ ሞት የሌለበት ሀያት አለ። ለዛ ሀያት ምን ያክሎቻችን እስቲዕዳድ ያረግን ነው የሚለው ጥያቄ ምልክት ውስጥ ነው። ስለዚህ ወንድሞቼቶች በእያለንበት እዚህ ጉዳይ ላይ ልንበረታ ይገባል። አላህ ፈጣን ባሮቼ ደጋግ ቀልጣፋ ባሮቼ ካላችሁ መሃል እንዲያደርገን ዱንያ ላይ ያለንን አቋም ልናስተካክል ይገባል። ዱንያን ከጫፈስ ከጫፏ በእናያት ያን ያክል የሚጠቅም ነገር ላይኖራት ይችላል። ምናልባትም ለ60 ለ70 ለ70 ዓመት ይጠቅመን ይሆናል። ነገር ግን በዕደል ሞት ላለው ነገር የሚጠቅመን ሸኾቹ ግጥማቸው ላይ ወተኸዙ صالح الاعمال بلو دغاغ سرا بቻ ነው ዱንያን ለመሻገሪያ አድርገው ያዙት ሲሉ እንደገለጹት እኛም ደጋግ ስራዎችን የምናበረክትና ደጋግ ስራዎቻችንን ዱንያን ለመሻገሪያ አገለግለን ዘንዳ የምንበረታ ሰዎች ሊሆን ይገባል የሚል ነው መልእክቴ። አላህ Subhanahu Wa Ta'ala በተናገርነው የምንጠቀም ደጋግ ባሮቹ ያድርገን። هذا بالله التوفيق والسلام عليكم ورحمة الله وبركاته. بسم الله السلام عليكم ورحمة الله وبركاته. إن شاء الله هجر ملك لما استلالفنا بالله فكر ما نتنم قديه الإيمان يزيد وينقص إيمان ميبالو نقر عندك زي جمرال عندك زي قنسال عندك زي وستاتشن بحسيتي مولانا لعبادات كرب النونال بتقاران ودق ماندان دي بدي برتوست النونالنا ودى عبادة ودى الله متقات ساكتن يتايال إيماناتشن مكالنسن اللهم بمتازز بالطاعة يزيد يجمرال وينقص بالمعاصي اللهم بما مسدقمو واللين إيماناتشن يكالنشال إنام بزيهنة كزي تعالوا نجدد إيماننا نو سبسبب لان إيماناتشن إنا ديسي بابالو نبر إنا إنيام زاري تنش إسلاماوي يستمروتو يمن مارنا يماستمار هيدتوچو تنش كانس بميلو بات ساعت لايدقمو يوستاتشنن ስኪያውት ታል ለህዝቡ እንድም ደግሞ ለምናቃቸው ማህበረሰብ በመንችለው ሊሰራጭና አድርግ የሚል የራሳችን ላይ ግላ አስተዋጽኦና አድርግ በሚል ነው ኢንሻአላ ያለውን የወረወረ ፈራ ይባልም ይባላል እና እኛም ያለን ነው ኢንሻአላ በልዲው አንዲ ብለው አያ በሚለው ማማ ፍቃድ እንግዲህ ምንድነው እስላማዊ አስተምህሮቶች በተለያዩ ቦታዎች ላይ ይወራሉ ይነገራሉ ስለ አቂዳ ምንማርበት ስለ ተህሪስ ስለ ፊቂህ ስለ ተፍሲር ስለ ቁርአን አጠቃላይ ሲራዎች ይነገራሉ። ነገር ግን ሙስሊም ማህበረሰቡ በእነዚህ ትምህርቶች ላይ ፎከስ ማድረጉን እየቀነሰ መጥቷል። አሁን ይልቅ ከሱ ይልቅ እኛን ሙስሊሞች ማህበረሰቡን በማይወክል ትምህርቶች ላይና አስተምሮት ተብሎ በሚታሰቡ ቦታዎች ላይ ራሱን ያስገባ ይገኛል። በተለያዩ አርእስቶች በሚሸውዱ አርእስቶች ይገባል። ከዛ የማይመለከት ሆላይ ጊዜውን አሳልፎ ወደ ዲን ሲመጣ ደግሞ ናልባት እዛ ይፈጀው ጊዜ ወደዚህኛው ዳገት ይሆነበታል። በዚህን መልኩ እንግዲህ ጣለቡል ዒልሚ ፈሪደቱን አለ ኩል ሙስሊሚን ወሙስሊማ ወቀተን ዲናዊ ወቀተን መፈለግ በሴትም በወንድም ግድ ነው። ወለው ፊ አርድ ሲኒ ቻይና ሀገር እንኳን ሄዳችሁ ቢሆን አለ ያኔ ሩቅ ነበርና ነው። አሁን እንኳን ወደ ቻይና መሄድ አስፈልግ ማለት አላህን ችግር እስከሚያነሳልን ኢንሻአላህ ኢንሻአላህ በየለንበት ግን ዓለም አንድ መንደር በሆነችበት ሰዓት ላይ ያንስ ብዙ መንገድ ተጉዞ ሰው አሁን አንድ መንደር በሆነችበት ሰዓት ላይ ብዙ ምን መለከታቸው ፕሮግራሞች ሲመጡልን ኢግኖር ሪጀክት ያደረግናቸው በርእስና በተለያዩ ፒክቸሮች ግን የሚሸውዱን ፕሮግራሞች በመግባትና ግዚያችንን በዛ በማቃጠል
ሐቂቀተን በሚያሳዝን ሁኔታዎች ላይ እንገኛለን ማለት ነው። አላህ ወደ አላህ የሚመለሱ ሰዎች ያድርገን። ወቅታችንና ጊዜያችንን በተለያዩ ጉዳዮች ላይ እንዳንፈጅ ስንል መልእክታችን ነው። እንግዲህ ኒዕመታን ሁለት የአላህ ልዩ ጸጋዎች አሉ፣ ሰዎች ያልተረዷቸው። እንዲሁም እነሱ ደግሞ አስሐቱ ወልፈራግ፣ ጤንነትና ክፍት ሰዓቶች ወይም ትርፍ ሰዓታት ናቸው። እውነት ለመናገር ይህን ፍርሳ እየተጠቀምንበት አይደለም። አልወቅቱ ሰይፉን ኢለም ተቅጣሁ ቀጣዕክ። ይሄ ጊዜ እንደ ሰይፍ ነው፣ አንተ ቀድመህ ካልቆረጥከው እሱ ይቆርጥሃል። እናም ብዙ ለመናገር ሞክሩ። ጊዜ ኤክስፔንሲቭ ውድ እንደሆነ ተናገሩ። ታይም ኢዝ ጎልድ አሉ አይደለም። አልወቅቱ ልሐያት፣ ይሄ ወቅት የሚባለው ጊዜ የሚባለው ነገር እስልምና ህይወት ነው። ስለዚህ ታይም ኢዝ ላይፍ በሚል አላህ ሱብሃነሁ ወተዓላ እንግዲህ ያስተማረን ነው ማለት ነው። ትልቅ ወቅት ትልቅ ቦታ እንዳለው አውቀናል ማለት ነው ኢንሻአላህ። እና ስለዚህ ጊዜያችንን ሰብሰብ አድርገን ወደ ዲናችን ተውበት አድርገን የመጣውን በላም አላህ አንስቶልን ወደ ዲናችን ተምረን እነዚህ መምህራኖች ሙስሊም ማህበረሰቡን ለማስተማር በተለያዩ ቦታዎች ላይ ለዲን የቆሙ ሰዎችና ኡስታዞች መምህራኖች ሊያስተምሩ ዝግጁ በሆኑበት ቦታ ላይ እኛ ራሳችንን ከዛ እያወጣን እንዲሁም ደግሞ የተለያዩ ጉዳዮች ላይ በማይመለከትን ውስጥ ራሳችንን እያስገባን ወቅቶቻችንን እየፈጀን ነው። ብዙ የተለያዩ ኮሜንቶች፣ ጽሁፎች በተለያዩ ድረገጾች ላይ እንመለከታለን። ብዙን ሽፋን የሚመለከቱት እና የሚያዩት ወይም በኮሜንቶች ተደርድረው የምናያቸው ሙስሊም ማህበረሰባን በዚህ አይነት መልኩ ጊዜያቸውን የሚፈጁበት ነገር አለ። ያ ሲባል በየትኛውም ዓለማዊ አስተምህሮት ላይ የሚጠቅም ትምህርትን አንውሰድ አንቅሰም ማለት አይደለም። ነገር ግን የትኛውን መመልከት አለብን የትኛውን ማየት አለብን የሚሉ ጉዳዮችን እንሻአላህ ማሰብና መገንዘብ እንዲኖርብን ወደ እናንተ አጭር መልእክት ለማስተላለፍ ስንል የራሳችንን አስተዋጽኦ ለማድረግ ነው አላህ ፍቃድ። እናም ነሲርቱ ቢሽባነ ሂነ ኸዘረን የሽይኹ አሉ ስለም ያኔ ትላልቆች ባስተባበሉኝ ሰዓት ላይ በወጣቶች ታገዝኳል። ወጣት ጉልበቱ አሁን ነው። ዒልምም ሒልሙም ሁሉም ነገር ሊመጣበት የሚችለው ሰርቶ ማደግ የሚቻልበት እውቀትን ወዲያ ወዲህ ብሎ መማር የሚቻልበት ሰዓት የወጣቶች እድሜ ላይ ነው እና ይህን እድሜያችንን እንሻላ እንጠቀምበት። አንድ መልእክት አስተላልፋለሁ። እሱም ምንድነው? መንፋተሁ ልዒልሙ ፊ ሸባቢሂ፣ በወጣትነት እድሜው እውቀት ያለፈ ሰው ፈየብኩ ለሁ ከየውመ ወፋቲሂ፣ ልክ እንደ ሞት አድርጎ ይለቀስለት ይላል እና ይህን ጊዜ እንጠቀምበት። ሳናውቆ ቢረፍድብንም ነገር ግን አልመሸብንም ነው መልእክቴ እንሻላ። ይህ የመጀመሪያ ዙር ፕሮግራማችን ሲሆን ሌላ አህም ሸይና አንገብጋቢ ጉዳዮች ሲመጡ ደግሞ እንዲሁ ሰብሰብ እያልን ወንድሞቻችንን እንዲሁ ሰብሰብ እያደረግን እየጨመርን ወደ እናንተ መልእክቶቻችንን እናስተላልፋለን። መልካም ጊዜ፣ መልካም ፕሮግራም፣ መልካም ወደ አላህ የመመለስ ጊዜ እንዲሆንልን እንመኛለን። ወቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ኢማን ይጨምራል ይቀንሳል። እንደ አህለ ሱና ወልጀማዓ አቋም የሰው ልጅ ኢማኑ የንቁስ ወይዚድ፣ ይጨምራል ይቀንሳል። በመልካም ስራ ወይም ደግሞ የአላህን ሱብሓነሁ ወተዓላ ስሞች በማውሳት መልካም ስራዎችን በመስራት አዝካር በማድረግ ኢማናችን ይጨምራል። ማዕስያ በመስራት ወንጀል በመስራት ኢማን ይቀንሳል። ይህ የአህለ ሱና ወልጀማዓ አቋም። ወንድሞቼ እህቶቼ፣ ለምንድን ነው ከእስላማዊ አስተምሮት የራቅ ነው? እስላማዊ አስተምሮት ማለት በየትኛውም አጋጣሚ በማንኛውም ሸክል ወይም ደግሞ በየትኛውም ቅርጽ ይምጣ እስላማዊ አስተምህሮት ኢማናችን እንዲጨምር ለአላህ ሱብሓነሁ ወተዓላ ያለን ፍቅር እንዲጨምር ከሚረዱን ዘዴዎች አንዱ ነው። ኢስላም የቆመው በዳዕዋ ነው፣ በሪሳላ ነው። ይህን ሪሳላ የሚለቀቁ ሪሳላዎችን በተለያዩ ጣቢያዎች ሊሆን ይችላል፣ በቴሌቪዥን ሊሆን ይችላል፣ በሶሻል ሚዲያ በተለያየ መልኩ ዒልም ይለቀቃል። መሻይኾቻችን ዱዓቶቻችን ማሻአላህ ዒልምን ይለቃሉ፣ ያስተምራሉ። ለምንድን ነው እኛ ማንከታተል? አለም የእኒ ልለዚነ አመኑ አን ተኽሸዐ ቁሉብሁም ሊዚክሪላህ ወማ ነዘለ ሚነል ሐቅ ይላል ቁርአን። እነዚያ ያመኑት ሰዎች ዛሬም ለአላህ ስብሓነሁ ወተዓላ ዚክር እንደው ቀልባቸው ሰበር ማለት መፍራት አልጀመረችምን ይላል። መቼ እንደምንሞት የማናቅ ሰዎች ለምንድን ነው ከእስላማዊ አስተምሮት የራቅ ነው? ሱብሓነላህ። ዱዓቶቻችን በሚጣፍጥ አንደበታቸው መሻይኾቻችን እግራቸው ስትነቃ የተማሩትን ገጠር ቀሪ አያሉ ውሻ እየተከላከሉ ተምረው 40-30 ዓመት የለፉበትን ዒልም ዛሬ ቁጭ ብለን እኛ
የተወሰነች ገንዘብ ከፍለን ኔት ውስጥ ገብተን ብቻ ወይም ደግሞ በቴሌቪዥን ጣቢያ የእውቀት ማዕድ ሲያቀርቡልን አንቀበልም። ለምን? ይሄ በጣም የሚያስፈራ ነገር ነው። ወላሂ አላህ ሱብሃነሁ ወተዓላ ነገ ይጠይቀናል። ከእያንዳንዷ ነገር እንጠይቃለን። ወጣትነታችንን በምን እንዳሳለፍ፣ ጊዜያችንን በምን እንዳሳለፍ፣ ገንዘባችን ምን ላይ እንዳወጣ ነው። ባየነው በአይናችን እንጠይቃለን። ኤቭሪሲንግ እኛ ያየናት ነገር ሁሉ አላህ ሱብሃነሁ ወተዓላ ዩሐሲቡና ይተሳሰበናል። ነገር ለምንድን ነው ከእስላማዊ ሚዲያዎች የራቅነው? የኩፋር ሚዲያ ወይም ደግሞ ከእስላማዊ እምነት ውጭ ያሉ ሚዲያዎችን የምናዳመቀው ለምንድን ነው? እኔ አንዳንድ ጊዜ በጣም ይገርመኛል። ኮሜንት ለማየት እሄዳለሁ አንዳንድ ቦታ ላይ፣ ቪዲዮውን አላይም ኮሜንት ብቻ አይቼ ለመመለስ። በሙሉ 95% ሙስሊሞች ናቸው። አላህ ሱብሃነሁ ወተዓላ ስም የሚወሳበት እንዲህ አይነት ነገር እስላማዊ ንግግሮች ያ ጀማዓ አላህ እንዲህ አድርገን ማም የሚባሉ ነገሮች የሚወሱበት ቦታ በጣም ያጅበኛል። ለምን? እስላም ሙሉ አይደለም? ምን አላመናችሁም? ምን አላመንም? እንደገና እስላም ሙሉ ነው። ወደ የትም ልንሄድ አያስፈልገን። እስላማዊ መዝናኛዎች እኛ ውስጥ አሉ። እስላማዊ አስተምሮቶች በሙሉ እኛ ውስጥ አሉ። ለምንድን ነው ሌላ ቦታ ላይ የምንሄደው? አይናችን ፋሂሻ የተገላለጡ ሴቶች የሚታዩበት የተለያዩ ድራማ እንበለው ጭውውት እንበለው ሌላ ፋሂሻ ነገሮችን እንድናይ የጋበዘን ነገር ምንድን ነው? ወላሂ ኢማናችን ችግር አለበት ማለት ነው። የተለቀቁ ነገሮችን እስላማዊ ነገሮችን የማናይ ከሆነ ለቁርአን ልባችን የማራራ ከሆነ ልባችን ላይ ኢማናችን ችግር አለበት። إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا من القرآن مؤمنوا جبالت إنما المؤمنون إنما تحصرنا بچا مالنو النزي آمنوا سوش مالت إنما المؤمنون الذين النزانات جو يا قرآن سيسمو قرآن سينبب لباتشو يريدا ليتش أنكال زادتهم إيمانا إيمانا ميش أمر الله جو ቁርአን በሚሰሙ ሰዓት የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ የታላላቆቻችንን የዑለማዎቻችንን ድምጽ ምን ሰማ ከሆነ ኢማናችን ይጨምራል። ከዚህ ምን ርከ ሆነ ምክንያቱ ምንድነው? ኢማናችን ችግር አለበት። እዚህ ልባችን ውስጥ የተቀመጠችዋ ኢማናችን ወይም ደግሞ በአላህ ሱብሃነሁ ወተዓላ የማመን ሀዳችን ወረድ ብሏል ማለት ነው። ቀንሷል። ኢማናችን ወርዷል። ልባችን ላይ ችግር አለ ማለት ነው። ራሳችንን ፈትሽ ወንድሞች ወንድሞች። እስላማዊ ሚዲያዎችን ሁላችንም መደገፍ፣ ማቋቋም፣ ማየት፣ መማር መቻል አለብን። ይሄ የሁላችንም ግዴታ ነው። የኔም ያንቺም የሁላችን። እስላማዊ ሚዲያ እኛ ካላቋቋም ነው ተዓወኑ አለል ቢር ወተቅዋ ኮን ቁርአን የሚለው በኸይር ነገር ላይ እና አላህን በመፍራት ላይ ተባበሩ ነው የሚለው። የሚያስተምሩትን መሻይቆቻችን የሚያስተምሩትን እኛ ሼር ካላደረግ ነው እኛ ኮሜንት ካላደረግ እኛ ላይክ ካላደረግላቸው እኛ አዳምጠን ወደ ተግባር ካልቀየር ነው ማነው ሊያዳምጠው የሚችል? ስለዚህ ወንድሞች እህቶቼ እስላማዊ ሚዲያን ማጠናከር መማር መማማር አለብን። ወደ ሌሎች ሚዲያዎች አትሂዱ። ራሳችሁን ጠብቁ። ነገ በአይናችን በጆሮአችን በሁሉ ነገራችን እንጠየቃለን። አላህን እንፍራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አልከይሱ ብልጥ ወይም ጮሌ ብሎ ማለት መንዳነ ነፍሳ ነፍስያውን የገታ የነፍስያውን ዝንባሌ የተቆጣጠረ ወአሚለ ሊማ ባዕድ ልመውት ከሞት በኋላ ላለው ህይወቱ ደግሞ የሚዘጋጅ የሚሰናዳ ካሁኑ መልካም መልካም የሆኑ ስራዎችን የሚያስተካክል ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ኢንሻአላህ ዛሬ የተወሰነ መልእክትን ለማስተላለፍ ያህል ነው። በአሁን ሰዓት ላይ መሻይኾቻችን፣ ዑለሞቻችን፣ ዳዒዎቻችን እኛን ወደ ተሻለ ማንነት የሚያሻግሩ የተለያዩ ፕሮግራሞችን ጊዜያቸውን ገንዘባቸውን እንዲሁም ደግሞ ካላቸው እድሜ ቀንሰው የእኛን ስነ ምግባር ለማነጽ በየጊዜው የተለያዩ ፕሮግራሞችን ይለቃሉ። እኛ ለነዛ ፕሮግራሞች የምንሰጣቸው መልስ ወላሂ በጣም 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 ልብ የሚሰብር ነው። ይህ ማለት እነዛን ፕሮግራሞች እንጠላቸዋለን፣ ፕሮግራሞቹን አንወዳቸውም ማለት ሳይሆን ለፕሮግራሞቹ ጊዜ ሰጥተን እነዚህ ፕሮግራሞች የሚለቀቁት ለስነ ምግባራችን ነው፣ ለመልካም ከፍታ ነው፣ አኸራችንን ነው የሚያስታውሱ። ዱንያ ለእኛ የመሸጋገሪያ ሀገራችን ናት። መልካም ስራ ሰርተን እዚህ የዘራነውን ነው እዛ የምናጭደው። መልካም ስራ ለመስራት ደግሞ መልካም ነገሮችን ማድመጥ፣ መልካም መልካም የሆኑ ፕሮግራሞችን መከታተል እንጂ
ባልባሌ ነገሮች፣ በንቶ ፈንቶ ማላ ያኒ በሆኑ ነገሮች፣ ለዱንያም ለአኺራም በማይጠቅሙ ነገሮች ነው ጊዜያችንን እየፈጀን ያለነው። አብዛኞቻችን የተለያዩ የሚያስቁ ይሆኑ ስለ ሰዎች ነውር ሊሆን ይችላል ወይም ተራ ተራ የግለሰቦችን ዝና የሚያወራ እንዲሁም ደግሞ እንደውም ለቀልባችን ጥሩ ያልሆነ የኛን ማንነታችንን የሚገድል የሆኑ ፕሮግራሞች እየተለቀቁ እነዛን ፕሮግራሞች ቀን ከሌት እየተከታተልን እያነጣጠርን እንመለከታቸዋለን። እነዛ ፕሮግራሞች ግን ለኛ የሚሰጡ ምላሽ በፍጹም ምንም አይነት ትርጉም የሌለው ለወደፊታችንም አሁን ላለንበትም ኑሮ ምንም የማይፈይዱልን ፕሮግራሞች ሆነው ሳለ ለነዛ ፕሮግራሞች ግን ጊዜያችንን እንሰጣለን እንዲሁም ገንዘባችንን እንሰጣለን። ለነዛ ፕሮግራሞች የተለየ ቦታ ሰጥተን እንመለከታቸዋለን። ግን ለኛ ምንም አይፈይዱልንም። ኢስላማዊ ፕሮግራሞችን ግን ስንከታተል አንደኛ ከነዛ ፕሮግራሞች እምናገኛቸው ኢስላማዊ ዕውቀት አለ። ወደ አላህ ሱብሃነሁ ወተዓላ የሚያቀርቡ ዳዕዋዎች ይሆናሉ። ቁርአን ከሆነ ቲላዋውን ስንሰማ ልባችን ቀልባችን ይረጋጋል። ዳዕዋዎችን ስንሰማ ዘንጋ እንላለን። መቼም ሰዎች ነንና ብዙ ነገሮችን አናስተውልም ወይም ደግሞ ምናውቃቸው ነገሮች ራሱ ረስተናቸው እናጠፋለንና ያን ነገር እንድናስተውል ከአላህ ሱብሃነሁ ወተዓላ ረቀን ከሆነ ወደ ቁርአንና ወደ ሐዲስ እንዲሁም ደግሞ ወደ ኢባዳችን እንድንመለስ ማድረግ ያለብንን ፈዳኢል አዕማሎችን የተለያዩ ነገሮችን ብቻ ይለቀቁልናል። እነዛን ፕሮግራሞች ግን እየተከታተልን አይደለም። እንደዚህ እያደረግን የምንቀጥል ከሆነ ግን እኛም ከማንነታችን እየወጣን የወጣትነት እድሜያችንም እየሟሸሸ ምንም በማይጠቅም ነገር በማላ ያኒ ጊዜያችንን እየገደለ አላህ ሱብሃነሁ ወተዓላ ዘንድ ይህ ጊዜ ያስጠይቃል። ጊዜ ሰጥቼህ ነበር በምን ተገበርከው? ምን ላይ አዋልከው? ይህን ሰዓት ሰጥቼህ ነበር፣ ይህን እድሜ ሰጥቼህ ነበር። እነዚህ ሁሉ መጠየቃችን አይቀርም። ስለዚህ ከመጠየቃችን በፊት አላህ ዘንድ ቆመን የምንመልሰውን መልስ እናዘጋጅ። ጊዜያችንን በመልካም ነገር እናሳልፈው። ካሁኑ ወደ አላህ ሱብሃነሁ ወተዓላ በመመለስ ጊዜያችንን እሱ በሚወደው ተግባሮች ላይ በማሳለፍ እድሜያችንን እንባርካት እላለሁኝ። ይህን መልእክት ለማስተላለፍ ያህል ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።